የድሬዳዋ አስተዳደር ፖሊስ ኮሚሽን ለሽብር ተግባር ሲንቀሳቀሱ ነበር ያላቸውን 208 የጁንታው ተላላኪዎችን በቁጥጥር ስር ማዋሉን ገለጸ። የድሬዳዋ አስተዳደር ፖሊስ ኮሚሽን የህዝብ ግንኙነትና የለውጥ ስራዎች ዳይሬክቶሬት ዳይሬክተር ኮማንደር ገመቹ ካቻ ዛሬ በሰጡት መግለጫ የህብረተሰቡን ጥቆማ መሰረት ማድረግ ባካሄደው የቤት ለቤት ፍተሻ 208 የጁንታው ተላላኪዎችን ለሽብር ተግባር ካዘጋጇቸው የተለያዩ መሳሪያዎችና የፈንጂ ማቀጣጠያዎች ጋር መያያዛቸው ነው የገለጹት። ባለፉት ሁለት ቀናት እንዳጠቃላይ በድሬዳዋ በተለያዩ አካባቢዎች በድሬዳዋ በሚገኙ ሁሉም ፖሊስ ጣቢያዎች ማለት ይችላል የኦፕሬሽን ስራ ስንሰራን የቆየ ነው። ከዛ ጋር ተያይዞ የህብረተሰቡ በየደረጃው ያለው የጸጥታ አካል ባደረገልን ጥቆማና ትብብር የተለያዩ እንቅስቃሴዎችን ስናደርግ ቆይተናል። በዚህም ከ208 በላይ ተጠርጣሪ ግለሰቦችን ከዚህ ጋር እጃቸው ንክክ ያላቸው የጸጥታውን ጸጥታው የከተማውን ጸጥታ ለማደፍረስ እንቅስቃሴ ሲያደርጉ በዝግጅት ላይ ያሉ ግለሰቦችን በቁጥጥር ስር አውለን ምርመራ እያጣራ ነው የምንገኘው። እንዳጠቃላይ እነኚህ ግለሰቦች የህዋት ጁንታን ተልዕኮ ለመፈጸም እንደዚሁም ደግሞ ከኦነግ ሸኔ ጋር አንድ ላይ በማበር የከተማችንን ሰላምና ጸጥታ ለማደፍረስ ሲንቀሳቀሱ የነበሩ ግለሰቦች ናቸው። እንደ ሪፖርተራችን ዳንኤል አማነ ዘገባ ፖሊስ ለሽብር ተግባራቸው መፈጸሚያ ሊያወራቸው የነበሩ የተለያዩ ጸጥታ አካላት የደንብ ልብሶች፣ የተለያዩ ሀገራት ገንዘቦች፣ የጁንታውን አርማና የሳተላይት ስልኮችን ጭምር በተጠርጣሪዎች ቤት ውስጥ ባደረገው ፍተሻ መያዙን ነው ያስታወቀው። በቁጥጥር ስር በምናውልበት ጊዜ ከነሱ መኖሪያ ቤት ውስጥ የተለያዩ ከዚህ ከጸጥታውን ለማደፍረስ የሽብር ተግባር ለመፈጸም ሊያውሏቸው በዝግጅት ላይ የነበሩ የተለያዩ አራት ሽጉጦችን በቁጥጥር ስር አውለናል። ለዚሁ ስራ ደግሞ ሊያውሏቸው በዝግጅት ላይ የነበሩ የተለያዩ ሚሊተሪ አልባሳት፣ ጫማዎች፣ ቀበቶዎች፣ መለዮ፣ ከዚህ ኦፕሬሽን ጋር በተገናኘ የዝናብ ልብስ፣ የመከላከያ ማዕረግ እንደዚሁም የጁንታው አርማ ከግለሰቦቹ ላይ በቁጥጥር ስር አውለናል። ሞባይል፣ ላፕቶፕ፣ ከ151,000 ብር የኢትዮጵያ ገንዘብና እንደዚሁም ደግሞ የተለያዩ ሀገራት ገንዘቦችን ከነኙ ግለሰቦች እጅ በቁጥጥር ስር አውለን የተለያዩ ሰነድና ዶክመንቶች። ሌላው በደንብ መግለጽ የምንፈልገው ከነዚህ ጋር ተያይዞ በቤታቸው ያገኘናቸው ለስልጠና አገልግሎት ሊያውሏቸው የሚችሉ የወታደር ከስክሶችና ቱታዎችን ለዚሁ ስራ ያዘጋጇቸውን በቁጥጥር ስር አውለናል። ሌላው ፈንጂ ማቀጣጠያ ገመዶችን እነኚህ ነገሮች ከነሱ በፍተሻ ወቅት በቁጥጥር ስር አውለናል።